ዜና መጽሔታችን የመጨረሻ ምዕራፍ ላይ ደርሷል። ሰዓቱ ደግሞ ስፖርት ነው። ስፖርታዊ መረጃዎችን ሊያጋራን ቴዎድሮስ ኃይለ ኢየሱስ እዚህ ስቱዲዮ ይገኛል። ቴዎድሮስ፣ ከስፖርታዊ መረጃዎች ጋር መልካም ቆይታ። አመሰግናለሁ አንተ። እንደምን ዋላችሁ ተመልካቾች። በሀገር ውስጥ መረጃዎች ጀምራለሁ። የባህር ዳር ከተማ እግር ጉዞ መርሃ ግብር ሁለተኛ ዓመቱን አክብሯል። በወር አንድ የሚደረገው ጉዞ ጤናን መጠበቅና ከተማዋን ማስተዋወቅ ዓላማው አድርጎ ነው እየተካሄደው። መልሰው ጥበቡ በ2013 ዓመተ ምህረት የተመሰረተው የባህር ዳር ከተማ የእግር ጉዞ ዘንድሮ ሁለተኛ ዓመቱን አክብሯል። በጥቂት ሰዎች የተመሰረተው ይህ የእግር ጉዞ ወሩ በገባ የመጀመሪያው እሁድ እየተከናወነ ሁለት ዓመታትን አስቆጥሮ ዛሬ ተሳታፊዎቹ በርክተውለታል። እኛ ስንጀምረው አክቹሊ እንደዚህ አልነበረም። ማለት 10 ሰው 20 ሰው ሆነን ነበር የተጀመረው። አሁን ግን በሁለት ዓመት ውስጥ ያፈራውን ነገር ሳይ በጣም ደስተኛ ሆኛለሁና ኮርቻለሁ። በሰራነው ስራ በጣም ደስ ብሎኛል። ሲጀመር ማስታውሰው ክቡር ከንቲባውን ጨምሮ እሳቸውም ነበሩበት። አይዲያውን ከአዲስ አበባ ይዘው መጡ። የባህር ዳር ልጆች ናቸው። እዚህ ደረጃ እንደሚደርስ ቀጣይ ብዙ ራዕይ ያለው ብዙ ሰዎችን ከአውሮፓም ከአሜሪካም ያገኘንበት ባህር ዳርን የበለጠ እያስተዋወቅንበት ያለ በጣም ቆንጆ ፕሮግራም ነው። በጣም ቆንጆ ነው። እኔ እውነት ለመናገር እንደውም እንደሰማሁት አዲስ ነው፣ ከተጀመረ ሁለት ዓመቱ ነው ብለውኛል። ጅምር አዲስ ከመሆኑም አንጻር በዚህ ደረጃ የተነቃቃ የህዝብ ተሳትፎ መሆኑ በጣም የሚያስደስት ነው። ከጠበቁት በላይ ነው ያገኙት። በጣም ቆንጆ ነው። የባህር ዳር ከተማ የእግር ጉዞ መስራቾች በዋነኝነት ተሳታፊዎች ለጤና የሚያገኙትን ጥቅም ታሳቢ አድርገው ነበር የመሰረቱት። እኛ መጀመሪያም ሀሳቡን ይዘን ስንነሳ ከአንደኛ ጤናማ አኗኗርን እንዲኖረን ነው። ሁለተኛ ደግሞ በዚያው አጋጣሚ አገሪቱ ላይ ከተማው ላይ ኢንቨስትመንት እንዲስፋፋ ከአዲስ አበባ ይዘናቸው የምንመጣቸው ሰዎች ለዛ እድል እንዲያገኙ በሚለው ነው የጀመር ነው። በጤና በኩል የሚገርመው እንደምታውቀው ባህር ዳር ሲቲ ዎክ እየተካሄደ ያለው በወር አንዴ ነው። የተለየ በፊት ጊዜ ማክሲመም ልጓዝ የምችለው ከአምስት ኪሎ ሜትር በላይ ልጓዝም ነበር። አሁን እንደምታየው ደርሶ መልስ ነው ሁሌ የምንሄደው። በየቀኑ ከጤና ከኪሎ ያለውን ቼክ አደርጋለሁ። ብዙ ለውጥ አለ። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳሉ በበኩላቸው አሁን እየተከናወነ ያለው የባህር ዳር ከተማ የእግር ጉዞ ለከተማዋ አማራጭ የጉብኝት ፍላጎት እንደሚፈጥር ተናግረዋል። ጣናንና አባይን ብቻ ገዳማትን ብቻ አባይ ፏፏቴን ብቻ ሳይሆን ራሱ ሲቲ ዎክ በተጨማሪ ዘንድሮ በአዲስ ኮንሰፕት ህዝቡ የቱሪስት መስህብ እናድርገው። ባህር ዳር ደግሞ የባህር ዳር ህዝብ የባህር ዳር ወጣት ፍቅር ስለሆነ የሚጎበኝ ከተማ ራሱ ህዝቡ የቱሪስት መስህብ እንዲሆን ማድረግ መቻል አለብን ማለት ነው። ለዚህ ደግሞ ይሄ ፕላትፎርም በጣም ስለሚጠቅመን በጎ አስባችሁ እዚህ ላደረሳችሁ የማህበሩ መስራቾች በከተማ አስተዳደሩና በራሴ ስም ላቅ ያለ ምስጋና ማቅረብ ፈልጋለሁ። የባህር ዳር ከተማ የእግር ጉዞ አዘጋጆች ጉዞ እዚህ ደረጃ እንዲደርስና ባለፉት ሁለት ዓመታት ውስጥ አስተዋጽኦ ላበረከቱ አካላትና ድርጅቶች የእውቅናና የሽልማት ስነ ስርዓት አበርክተዋል። የቻን አፍሪካ ዋንጫ አምስተኛ ቀን ውሎ ዛሬ በምድብ አንድ የምድብ ሁለተኛ ጨዋታዎች ይደረጉበታል። በመጀመሪያው የምድብ ጨዋታ ከሞዛምቢክ ጋር 0-0 የተለያየችው ኢትዮጵያ ምሽት 4 ሰዓት በኔልሰን ማንዴላ ስቴዲየም ካዘጋጁ ሀገር አልጄሪያ ጋር ትጫወታለች።